ሰላም ለናችሁ። በዛ ቪዲዮአችን ላይ ደግሞ እዚህ በፊት ላይ ኮማንድ ኢንጀክሽን የምትሏን ፓርት እናያታለን። ምንድን ነው ይሰራል፣ እንዴት ፕሪቨንት ማድረግ እንችላለን የሚለውን እናያለን። አብራችሁ ቆዩ። ሶ እንግዲህ ለሞር ኢንፎርሜሽን ስለ ኮድ ኢንጀክሽን ማወቅ ከፈለጋችሁ እዚች ጋር ያሉትን ሊንኮች ማየት ትችላላችሁ። ላይክ እያንዳንዱ ጥሩ ደህና ነገር ይጽፈዋል ብዬ አስባለሁ። አላቸው አንብቤው ነበር ሙሉ ባይሆን ሶ ቼክ አድርጓቸው እነዚህ ሳይቶች። በአጭሩ ኮድ ኢንጀክሽን ምንድን ነው? ምን አይነት ቨልነራቢሊቲ መሰላችሁ? አንድ ዌብሳይት ሪኩዌስት የሚያደርገው ነገር እዚህ ጋር የምትጽፉት ነገር ሄዶ ቀጥታ ሰርቨሩ ላይ ፕሪንት አውት የሚሆን ከሆነ ለምሳሌ አሁን ይሄ እንደሚያደርገው ፒንግ ብሎ የሆነ አይፒ አድሬስ ሰጡት ላይክ 127.0.0.1 እዛን ስታደረጉት እንደሚያደርገው ይሄን ኮማንድ ሄዶ ተርሚናሉ ላይ ሰርቨሩ ተርሚናል ላይ ራን ነው የሚያደርገው። ይህን ሪኩዌስት ከዚህ በፊት የት ነው የምታውቁት? ይሄ ሪኩዌስት ማለት እንግዲህ በኖርማል ፒንጋችን ስንጠቀም ላይክ ላሳያችሁ። ይህች ሪኩዌስት ማለት ፒንጋችን ላይ ገብተን ኖርማል ተርሚናል ላይ ፒንግ ዳሽ አራት ሪኩዌስት ስለሆነ ያለ አይ ቲንክ ዳሽ ሲ4 ከዛም 127.0.0.1 ኢንተር አይታችኋል። ይሄ ሪኩዌስቶች ይሄና እዚህ ጋር ያሉት ሪኩዌስት ተመሳሳይ ነው እንደምታዩት አይታችኋል። ስለዚህ ምንድነው የሚያደርገው እዚህ ጋር የምታስገቡትን ኮድ ራን አድርጎ ነው እዚህ ጋር ፕሪንት አውት የሚያደርግላችሁ ማለት ነው። ሶ እንደዚህ አይነት ዌብሳይት ለአንዳንድ ቨልነራቢሊቲዎች ይጋለጣል። ያው ሳኒታይዝ ካላደረጉት የሚገባውን ነገር እዚህ ጋር የምናስቀምጠውን ነገር እነሱ ኮንትሮል ካላደረጉት ይጋለጣል። ጥሩ አይደለም። ምክንያቱም ሰው እዚህ ጋር ፔጅ ቪው ብንለው እንደምታዩት ኮድ ምንድነው የሚያደርገው መጀመሪያ አይፒ ይቀበላል። ሶ አይፒን ከተቀበለ በኋላ ጀስት እዚህ ጋር ኦኤሱን ዲተርማይን ያደርግና ዊንዶውስ ላይ ከሆነ ዊንዶውስ ይሄኛውን ኮማንድ ራን ያደርጋል። ሊኒክስ ላይ ከሆነ ይሄንን ነው ራን የሚያደርገው ጀስት አይፒውን ተቀብሎ አይፒውን በምን ተቀበለ ይሄን አይፒ ቫሪያብሉን ታርጌት ብሎ ሰየመው። ሶ እዚች ጋር ታርጌትን አስገባው። ስለዚህ የሚመጣውን ነገር ታርጌት ጋር ነው የሚያስገባው። ስለዚህ እኛ ማለት እኛ ደግሞ ለምሳሌ ኖርማል ተርሚናል ላይ እንግባ። ተርሚናል የለም። ሶ ተርሚናላችን እንክፈትና ለምሳሌ አሁን ሁለት ከዚህ በፊት የሊኒክስ ቪዲዮዎች ላይ ሁለት ኮማንዶች እንዴት ራን ማድረግ እንደሚቻል አይተናል። ይሄን ኮማንድ አያችሁት። ከዚህ ኮማንድ ጋር እቺን ፓይፕ ኤንድ ኤንድ ብላችሁ ለምሳሌ ኤልኤስ ብለው አሁን ምንድን የሚያደርግልኝ ሁለቱን ኮማንዶች አብሮ ነው ራን የሚያደርግልኝ። ኢንተር ብትሉት አሁን ኖርማል መጀመሪያ ፒንጉን አውትፑት ያደርግልኛል። ከጨረሰ በኋላ አይታችኋል እዚህ ጋር የኤልኤሱንም ደግሞ ፕሪንት አደረገልን። ስለዚህ ይህንን ነገር ነው አሁን እዚህ ዌብሳይት ላይ ለመሞከር የምንሄደው ማለት ነው። ሶ መጀመሪያ አይፒ እንስጠው የሆነ አይፒ ይህንን ፒንግ እንዲያደርግልን ማለት ነው። ሶ ፒንጉ ከጨረሰ በኋላ እኛ ኤንድ ኤንድ እንልና እናስገባለን። ኮማንዳችን ኤልኤስ የሚለውን እናስገባለን። ሶ ኢንተር እንለዋለን። ሶ አሁን ሰሚት እንለዋለን። ትንሽ ጠብቁት። እንደምታዩት መጀመሪያ ፒንጉን ሰጠን። ከዛ በኋላ ፔጁ እዛ ፋይል ውስጥ ያለው ነገር ሊስት አደረገልን። አሁን ይህ ነገር ዳንጀረስ የሚሆነው እንዴት ሲሆን ነው? ፓስወርዶች የሚያወጣ አይነት ከሆነ እሱን ለማድረግ ሜይ ቢ እስቲ እንሞክረው። ዳሽት ሶ መጀመሪያ አይፒ እንስጠው ፖይንት ዋን ኤንድ ኤንድ ከዛን አይ ቲንክ ኢቲሲ ፓስ ደብሊዲ አለ እዛ ውስጥ ሶ ካት እንበል እስቲ እሱን ካት ያድርግልን። ሶ አሁን ኢንተር እንበለዋለን። ሰሚት እንለዋለን። አያችሁት? ይሄ ነው በቃ ጉዳቱ። እንደዚህ አይነት ጉዳቶች ናቸው ዌብሳይቶች እንደዚህ አይነት ቨልነራቢሊቲ ካለ የሚገዱት። መጀመሪያ ፒንጉን አወጣልኝ፣ ከዛ ነው ፓስወርድን አወጣልኝ። እንደምታዩት መጀመሪያ የዲቪደብሊውኤ ፓስወርዱ ይሄ እዚህ ጋር የለም። ፓስወርድ የሚያሳይ ነገር የለም፣ ግን ዩዘሮቹ እንደምታዩት እዚህ ጋር ይዘረዘርላቸው ማለት ነው። ከዛን እዚህ ጋር ዩዘር ካለ አካውንት ካለ የእሱን አካውንት እዚህ ጋር ፓስወርድ ይዘረዘራል። ሪል ሰርቨር ላይ ከሆነ ማለት ያው ዲቪደብሊውኤ ስለሆነ ነው፣ ምንም ያሳየው ነገር ማይኖረው። ግን እንደምታዩት አይታችኋል፣ ይሄ አሁን ፓስወርድ መጋለጥ የሌለበት ኢንፎርሜሽን ነው፣ ግን እሱን እኛ አክሰስ ማድረግ ይችላልን ማለት ነው። ስለዚህ በቀላሉ እንደዚህ አድርገን ኤክስፕሎይት እናደርጋለን። ኢቨን ሪቨርስ ሼል የሚባል ነገር አለ። እሱን ለማድረግ ኖርማል እዚህ ላይ ገብታችሁ በኔት ካት የሚባል ቱል አለ። በእሱ ጎግል ላይ ገብታችሁ ኔት ካት ሪቨርስ ሼል ብላችሁ ብትጽፉ ምን አይነት ኮማንዶችን ይሰጣችኋል? አንዳንድ ኮማንዶችን። ስለዚህ ምንድን የሚያደርግላችሁ ያንን ኮማንድ ስታስገቡት እዛ ሰርቨር ላይ ለእናንተ ለዚህ ለእኛ ለዩዘሮቹ ወር ለአታከሮቹ ሪቨርስ ኮማንድ ይሰጠናል ማለት ነው። ሶ ፔንቴስት ሞንኪ ላይ ያለው ሪቨርስ ሼል ሺት አለ ቺት ሶስት እሱ ላይ እንገባ እና ከዛ ላይ ኔት ካቷን መሰዳን ሞክራት። ሶ እዚህ ጋር ነው ኔት ካት አያችሁት። ስለዚህ አሁን ምንም እንዲያደርግ ለምንፈልገው ኖርማል ስቲ ቆይ እንትን እንክፈት ነው ቴክስት ኤዲተር ሶችን ኮማንድ ራን ያደርግልናል። ምንድን የሚያደርገው ኖርማል ኔት ካት የሚባል ቱል አለ። ሶ ምን አይነት ተርሚናል ይሰጠናል? ቢን ባሽ ተርሚናል ይሰጠናል። ለዚህ አይፒ አድሬስ እዚህ ጋር የኛን አይፒ አድሬስ እናስገባት። የኛ አይፒ አድሬስ ለማግኘት ኢፍ ኮንፊግ እንላለን። ከዛን ቹትና የኛ አይፒ አድሬስ እሷን እናስገባታለን። ከዛን እሷን እዚች ጋር እናደርጋለን። ሊስን የሚያደርገው ደግሞ 1234 ላይ ነው። ሰዎችን ኮፒ እናደርግና ግን መጀመሪያኛ ሊስነር ክሬት ማድረግ አለብን። ሊስነር ክሬት ለማድረግ ደግሞ ተርሚናላችን ላይ እንግባና ሊስነር ክሬት ኤንኤስ ዳሽ ኤልቪኤፍ እንበላት እና 1234 ላይ ሊስን አያርግ እንላለን። ቢ ሶሪ ሶ እንደዚህ ብለን ሊስን ያደርግልናል ማለት ነው። ሶ እዚህ ላይ አሁን ሊስን እያደረገልኝ ነው።
አሁን እቺን ኮድ እዚህ ዌብሳይት ላይ ራንስ አረጋት መጀመሪያ አይፒ አድሬስ ስጠውና ፒንግ የሚያደርገውን ጨርሷለሁ ማለት ነው እዚህ ጋር። ከዛ እሱን ካረገ በኋላ ኤንድ እቺን ኮማንድ አሁን ፔስት ብዬ ራንስ ሳሚት ስላት ምድር የሚያደርገው ሳይቱ ሎድ እያደረገ ነው። ገና ከተመለስኩኝ እዚህ ጋር ሪቨርስ ሼል ይሰጠኛል ማለት ነው። ትንሽ እንጠብቀዋለን። ሶ አይ ቲንክ ሪቨርስ ሼል ይሰጠን አይደለም። አይ ቲንክ የወሰድናት ኮማንድ ችኛዋለችንችን ሞክራት ነገሮቹን እንቀያይራቸው እና እዚህ ጋር አይፒ አድሬሳችን እንቀይረዋለን። ይህችን በዚችኛው እንቀይራት እና ከዛን ይህችን እንሰዳት እና ይህችን ራን እንዲያደርግ እናድርገው። ሶ 127 ከዛን ኤንድ 00 ይህን አልሰራም። ኤንድ ይሄኛውን ኮማንድ ብለን ፔስት እናደርገዋለን። ከዛን ሰሚት እንለዋለን። ከዛን ያ ሪቨርስ ፊል ማግኘት አለብን። ቡም እንደምትታያችሁ እንደምታት ሰሚን አይሰጠኝም ማለት ነው። የምፈልገውን ኮማንድ እዚህ ጋር ኤልኤስ ዋማይ ምናምን የሚሉትን ራን ማድረግ እችላለሁ ማለት ነው። ስለዚህ እንደዚህ በማድረግ ሰርቨሩን ኤክስፕሎይት ማድረግ እንችላለን። ይሄኛውን ይሄ ፓርት እንደዚህ አይነት ፈላቢቲ ካለ ሶስት ያሁን ደግሞ ሚዲየም ሌቭል ገብተን ደግሞ ቴስት እናድርገው። ሶ ሚዲየም ላይ እናደርገዋለን። ሶ ሚዲየም ላይ ስንገባ ገብተን አሁን ደግሞ ኮድ ኢንጀክሽንን ስናየው ሜይ ቢ ሁሉ ነገር ይሰራል አይ ቲንክ ማፒንግ ያደርጋል ብዬ አስባለሁ። ሌሎች ይሰራል። እስቲ ሁለት ኮማንዶች ደግሞ አንድ ላይ ለማድረግ እንሞክር። ሁለት ኮማንድ አንድ ላይ ለማድረግ ስንሞክር ደግሞ ኦኬ፣ አይታችኋል፣ አይሰራም። ሶ ፔጅ ቪው ሶርሱን ቼክ ለማድረግ እንሞክራለን። ስለዚህ ምንድን የሚያደርገው ኖርማል ኢንፑት ከተቀበለ በኋላ አሁን ብላክ ሊስት አለ አይታችኋል። እችኛዋን ኤንድ ኤንድ ምልክትና ሰሚኮለኖችን አይቀበልም። ኦኬ ስለዚህ አሁን እነዚህ ሰሚኮሎኖችን ሲያገኝ በደንብ እንቀየራቸው ወደ ባዶ ነው የሚቀየራቸው። ዛት ሚንስ ለምን እንዴት ነው? ለምሳሌ ኖርማል እዚህ ተርሚናል ላይ ገብተን ክሊር እናድርገውና ፒንግ ኮማንዳችንን ባክ እናድርጋት። ፒንግ ካለ በኋላ ስለዚህ አሁን እንደዚህ ኤንድ ኤንድ ኤልኤስ ብለን ነበር ቅድም ራን ያደረግነው። አሁን ምድ ኤንድ ኤንድ ስለማይቀበል ኤንድ ኤንድ ሲያገኝ እሷን ፓርት እንዲ ያጠፋታል። ከዛ ኢንተር ይላል። እንደዚህ አይነት መልስ ነው የሚሆነው ማለት ነው። አይታችኋል። ስለዚህ አሁን ይሄንን ለማለፍ ምን እናደርጋለን? ስቲል ሌላ ኮማንድ አለ አይደል? ጀስት ኤንድ ኤንድ ከሆነ አንዷን ኤንድ ባጠፋትም ሁለት ኮማንዶችን ራን ማድረግ ይችላል። ከዛ ኢንተር ስል እንደምታዩ ታያችሁ፣ ፒንግ ያለ ፒንግን ጀምሯት፣ ፒንግን ባክግራውንድ አድርጎት ይሄኛውን ኮማንድን ራን አደረገልኝ። ስለዚህ ይህን ኮማንድ ስቲል ብሞክረው ይችላል ማለት ነው። ሶስቱን ኮፒ እናድርገውና እዚች ጋ ኦኬ፣ ፒንጓን እናጠፋታለን። እዚች ጋ አይፒ አድሬሷን ብቻ እና ኤሌክስን በኤንድ እናደርግና ሰሚት እንለዋለን። ከዛ እንጠብቁ ትንሽ። ቡም አይታችኋል። ሊስት አደረገልን። ከዛ በኋላ ፒያሪሽን አወጣል ፒንጉን ሰራለን። ስቲል ባይፓስ አድርገነዋል ማለት ነው። ስቲል የምንፈልገው ኢንፎርሜሽን ላይክ በአሁኑ መሰረት ሆኖ የምንፈልገው ለምሳሌ ኢፍ ኮንፊግ ኤንድ ሁ አም አይ ኤንድ ኤልስ እያንዳንዱ እንዲህ ብላችሁ ኢንተር ብትሉት ሁሉም ኮማንድ ራን ያደርግላቸዋል ማለት ነው። ምንም የሚገድበን ነገር እንደምታዩት መጀመሪያ ሌስ አደረገልን። ከዛ እንደምታዩት አይፒ አድሬሱን ሁዋማ ያወጣልን። ከዛ በኋላ ፒንግ ጀመረ። እዚህ ጋር ደግሞ ሁዋማ የሚለውን ኮማንድ ራን አደረገ። ስለዚህ ስ ባይፓስ አድርገን ማለት ሚዲየም ሌቭል ያን ያከባድ አለ። ሶስት አሁን ደግሞ ሀይ ሌቭል ላይ እንግባ። ሶ ሀይ ላይ ሰሚት እንበለው እና ኮማንድ ኢንጀክሽን። ሶ ሀይ ላይ ስቲ ምንድን ነው? ሀይ ላይ ኖርማል እነዚህን ኮማንዶች ራን ባደረግ የሚፈጠረው ሰርቨሩ እየመለሰ አይደለም። ኦኬ ባዶ ነገር ይመጣ። ሶስት ኮዱን ያው ሶ ቪው ሶርስ እንለዋለን። ኦኬ አሁን ደግሞ እንደምታዩት በጣም ብዙ እንደዚህ ብላክ ሊስት ውስጥ ከቷቸዋል እነዚህን ሳይቶች። አሁን ቅድም የተጠቀምነው አሁን ኤንድን ነበር። አሁን ኤንድ መጠቀም አንችልም። እነዚህ ሳሲሁን ደብል ኤንድ ብናደርገው ሳንድ ኤንድ የሚያደርገው እሱ ይሰራል ይሰራል። በማ ቅድም የሞከርነው ደብል ኤንድ ነው። አንድ ኤንድ አይሰራም ብሏል። ደብል ኤንድስ እሱም አይሰራም። ስለዚህ እንዲ ናደርገው ሶ ቪው ሄልፕ እንበልና ምን ይላል ሃይ ሌቨል ላይ? ኢን ሃይ ሌቨል ዘ ዲቨሎፐር ጎዝ ባክ ቱ ድራው ቦርድ ፑትስ ኢቨን ሞር ፓተርን ሰሺ ዘን ኢቨን ኢስ ናት ኢናፍ ዘ ዲቨሎፐር ሃዝ አይዘር ሜድ ኤ ስላይት ታይፖ ዊዝ ፊልተርስ ብሊቭስ ሰርቴን ፒኤችፒ ዊል ሴቭ ፎር ዘ ሚስቴክ። ኦኬ ትንሽ ስህተት ሰርተዋል የሚለው ባይዘ መልሱ ማየት ከፈለጋችሁ እዚህ ጋር ቺን ሰሌክት ስታደርጉት እንደምታዩት ያሳያችኋል። ቅድም እንዳደረግነው ለምሳሌ ሎ ሌቨል ላይ አካይታል በኢንድ ኤንድ ነው ያገናኘው። ኢቨን ባይ ዘ ወይ በሰሚኮለን መለየት ትችላላችሁ። ሎ ሌቭል ላይ ሰሚኮለን ተጠቅማችሁ መጠቀም ትችላላችሁ። ኦኬ ስለዚህ አሁን ምንድነው የነገረን?
ፕሮግራመር ሰራው ኤረር አለ ነው ያለው ኮዱ ላይ። ሶ እሱን ኮዱን አናላይዝ ማድረግ ነው ያለባችሁ። ሶ እዚህ ጋር ሺ ኖርማሊ እንደነው ሰሚኮለን። ኦኬ አይታችሁታል። እዚህ ጋር አንድ እንትን አለች ባዶ ቦታ ሌሎችን አሁን ኤክስፕሌት ማድረገው እሱ አሁን የሚለው ስለዚህ አይታችኋል። እቺ ምልክት ተጠቅማችሁ ስፔስ አድርጋችሁ ስጽፉ ነው ሰውየው ዲቨሎፐሩ ኮድ ያደረገው ሰውዬ ኤረር የሚያደርግበት። ግን እቺ እንደምናጠብቃት ይሰራል አይ ቲንክ። ስለዚህ 127 እንበልና ኖርማሊ ቅድም ኮማንዳችንን ለምሳሌ ቺን ኮማንዳችን ትሆንና ግን አሁን ምንድን አደረጋት ቅድማ ኤንድ ፓርት ትጠብቃለች በኖርማል ቺን እናደርግና እናጠብቃቸዋለን ማለት ምንም ስፔስ አይኖረውም እዚህ ጋር እንደዚህ ስፔስ አይኖረውም። ሶስት ቺን አድርገን ኖርማል ሊሽነራችንን መስታት እናደርጋትና ሲከሰራ ሜቢ የኛው ኮማንድ ሬንጅም ስለሆነ ካልሰራ ነው እንጂ ሜቢ ሰራ ብዬ አስባለሁ። ምንም የመጣ ነገር የለም። አይ ቲንክ እዚህ ጋር ላይክ ሰሚኮለን ምናምን ስላለው መሰለኝ። እስቲ እቺን እንተዋት እና ኖርማል ሊስት እንዲያደርግ ለመጀመሪያ በሲምፕል ቴስት እንሞክራት። እስቲ እቺን ኤል ኦኬ አያችሁ እስቲ ይሰራል። እንደምታት ሊስት አደረገልኝ ፓስወርዶቹ ሊስት አደረገልኝ የሩቱን ምናምን ምናምን በቃ ይሰራል ማለት ነው። እስቲ ምንም እንትን ያለው ነገር የለም። ሜቢ ትንሽ የሚለየው ምንድነው ለምሳሌ ኖርማል ይሄኛው ኮማንድ እና እቺኛው ኮማንድ እና ይሄኛው ኮማንድ ልክ እንደ ኦር ነው የሚጠቀመው ላይ ከሁለቱ ኮማንዶች አንደኛው ነው። ለምሳሌ ኤልኤስ እና እቺን አድርጌ ኢፍ ኮንፊግ ካልኩኝ ምንድነው የሚያደርገው ከሁለቱ አንደኛውን ኮማንድ ነው ራን የሚያደርግልኝ ወይ ኤልኤስም ወይ እንትን አይታችኋል። ይሄ አሁን ያደረገው ኢፍ ኮንፊግ ነው። ግን ኤንድ ኤንድ ባረግ ኖሮ ምንድነው የሚያደርገው ሁለቱንም ነው የሚያደርግልኝ ኤንድ ልክ እንደ ኖርማል ኤንድ እንትን ማለት እንደምታዩት ከላይ ይሄኛውን አድርጎልኝ ቀጣይ ደግሞ ይሄንን የሚያደርግልኝ። ስለዚህ እነዚህ ምልክታች ልዩነታቸው ይሄ ነው። ሶ ሃይ ላይም ሲሆን እንደዚህ ባይፓስ ማድረግ እንችላለን ማለት ነው። ሶ እስቲ ወደ አይ ቲንክ ደግሞ ኢምፖሲብል እንግባ። እስቲ ስቲል ኢምፖሲብል ኢዝ ኢምፖሲብል ግን እስቲ ቼክ እናድርገው። እሺ ምንድነው የሚያደርገው? የአሁኑ ደግሞ መጀመሪያ ኢንፑት ይቀበላል፣ ከዛ ታርጌት ይለዋል። ከዛ ታርጌቱ ምን ያደርጋል? ስፕላሽ ላይ ያያችኋል። ከዛ ስፕሊት ዘ ፎር ኢንቱ አራት ኦክቴቶች ወደ አራት ብለክ በእያንዳንዱ ዶት ያሉትን ይለያያቸዋል አይፒ አድሬሶቹን። ከዛ ምን ያለ ኢፍ ኢች ኦክቴት ኢዝ አን ኢንቲጀር፣ እያንዳንዱ ደግሞ ኢንቲጀር መሆኑን ላይክ ኦክቴት በሚለው ላይ ሰይሞታል። ላይክ እያንዳንዱ አርቺ 192 አራት ኳርተር ለሚኖረው 192.168.1 ለምሳሌ ሆን መጀመሪያ 168 የሚለው አለ። ከዛ ይሄኛው አለ ሁለተኛ፣ ከዛ ንቻ አንድ ምትለዋለች፣ ንቻ አንድ አለች፣ እቺኛው አንድ አለች፣ አራት ቦታ ስለዚህ አራት ነው ማራ ቦታ ይለያያቸው ማለት አንድ እዚህ ጋር ሁለት ሶስት አራት ይሆና አንድ ሁለት ሶስት አራት አምስት ለምለም አራት ኦኬ ነው ያለው አይደል አይ ቲንክ ወይ አራተኛው እንዲተዋት እንደው። ስለዚህ ጋር አንድ ሁለት አዎ ይሆን እዚህ ጋር ታርጌቱን አራት አድርጎታል። ስለዚህ ለብቻ ለያይቶ እያንዳንዱ ታርጌት ነው እንት መሆናቸውን ቼክ አረገ ኢንቲጀር መሆናቸውን። ከዛ በኋላ ደግሞ አራቱን አደጋ ያጣበቃቸው ከዛ በኋላ ነው እዚህ ጋር አስገባይታቸው። በጣም ሳይንሳይዝ ዶናል። አሁን ለምሳሌ ሌላ ላይክ ይህን ተውትና ኤልኤስ ብትሉ እንኳን ዩ ኢንተር ዲ ኢንቫሊድ ቫሊዩ ነው የሚለው። ለምሳሌ ደግሞ አይፒ አድሬስ አስገብቼ ደግሞ ከጎን እንደ ቅድሙ እንደዚህ ልሞክር ብል ኢንቫሊድ አይፒ አድሬስ ይለኛል ማለት ነው። ሶ እያንዳንዱ በት ነው ስለሆነ ይህን ባይፓስ ለማድረግ ይከብዳል። ሶ ይሄኛውንም እንደዚህ እናንተ ዌብሳይት ካላችሁ እንደዚህ አይነት ነገር ላይክ ሰርቨር ከሰርቨር ላይ ተርሚናል ላይ ራን የሚያደርግ ኮማንዶች ካሉ እንደዚህ አድርጋችሁ ፕሪቨንት ማድረግ ይችላላችሁ ማለት ነው። ፓርት አሁን በጣም ሪሊ በጣም አናዘር ሌቭል የሆነ ፕሪቨንሽን ወይ ነው። ስለዚህ እንደዚህ ብታደረጉ ላይክ የእናንተ ዌብሳይት ኢምፖስብል ይሆናል ማለት ነው። ብሮፎርስ ለመደረግ ኮማንድ ኢንጀክት ለመደረግ ማለት ነው። ለዛሬ ጌላችሁ መጣት ቪዲዮ ይመስላል እንደራችሁ ተስፋ አደርጋለሁ። ሶ በቀጣይ ደግሞ ወደ ሲኤስአርኤፍ እንሄዳለን ማለት ነው። ትልቅ እና በጣም ደስ የሚል ነገር ነው ሲኤስአርኤፍ። እሱን ለማየት እንሞክራለን፣ ምንድነው እንዴት ይሰራል የሚለውን ቀጣይ እናያለን። ለዛሬ ጌላችሁ መጣት ቪዲዮ ይመስላል እንደራችሁ ተስፋ አደርጋለሁ። ስለዚህ ላይክ ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በሉ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቀጣይ ስክሪን ላይ መጥቶላችሁን ቪዲዮዎች ቼክ አድርጓቸው። ሰላም።